ከተባበርንና ከተደጋገፍን ሁላችንም በጋራ በመልማት ጠንካራ ቀጠና መፍጠር እንችላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስገነዘቡ የናይል ወንዝ የትብብር ማዕቀፍ ስምምነት ከዛሬ ጀምሮ ወደ ተፈጻሚነት ገብቷል ይህንን ተከትሎ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በናይል ወንዝ ተፋሰስ ላይ የተደረገው የማዕቀፍ ስምምነት ወደ ተፈጻሚነት መግባት ለጋራ ብልጽግናችን የጀርባ አጥንት ነው ብለዋል በናይል ወንዝ ተፋሰስ ላይ የተደረገው የማዕቀፍ ስምምነት ሲኤፍኤ ወደ ተፈጻሚነት መግባት የአባይ ወንዝ ውሃን በፍታዊነትና ምክንያታዊነት በሆነ መንገድ ለመጠቀም የተሄደበትን ረጅም ጉዞ የቋጨ መሆኑንም ገልጸዋል ስምምነቱ ወደ ተፈጻሚነት የገባበት የዛሬው ቀንም ለተፋሰሱ ሀገራት ታሪካዊ መሆኑን ገልጸው እውነተኛ ትብብርን ለማጎልበት በጋራ ለምናደርገው ጥረት መሰረት ነው ብለዋል የማዕቀፍ ስምምነቱ ወደ ተፈጻሚነት መግባቱ እንደ ናይል ወንዝ ተጠቃሚ ሀገራት ያለንን ትስስር ያጠናክርልናል ሲሉ አስረድተዋል በተጨማሪም የጋራ ሀብታችን የሆነው የናይል ወንዝ ለሁላችንም ጥቅም እንዲውል ያስቻለ ነው ብለዋል ይህ የማዕቀፍ ስምምነት እውን እንዲሆን ላስቻሉ አካላትም ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል በሌላ በኩል ስምምነቱን ያልፈረሙ አካላት እንዲፈርሙ ጥሪ አቅርበው ና ከተደጋገፍን ሁላችንም በጋራ በመልማት ጠንካራ ቀጠና መፍጠር እንችላለን ሲሉ አስገንዝበዋል